የኢንፎርሜሽን መረብ ደንነት አስተዳደር ኢንሳ የሰነድ የፋይናንስ እንዲሁም አጠቃላይ የመረጃ ልውውጥ ሂደቱን ሚስጥራዊ ሆነው ብሔራዊ ጥቅምን ባስቀደመ መልኩ መስራት የሚያስችለውን ይፋዊ ቁልፍ መሠረተ ልማት ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት አስጀምሯል ዋና ጥቅሙ እንግዲህ ግለሰቦች መረጃ ሲለዋወጡ ሰነድ ሲቀያየሩ የቤት የገዙበት ሊሆን ይችላል ሌሎችንም ደህንነት በተጠበቀ መልኩ አይደለም ሰነድ ይጠፋል በየጊዜው ጊዜው ይቀየራል የመሬት መረጃ ይጠፋል ይቀየራል ስለዚህ እነዚህ ጉዳዮች ኢንክሪፕትድ መሆን አለባቸው ወይም መመስጠር አለባቸው ከአንዱ ቦታ ወደ አንዱ ቦታ ሲላክ ማለት ነው አሁን እሱን ማድረግ ስላልቻልን በተቋማት የተገደበ የነበረን ለምሳሌ የውልና ማስረጃ ላይ የምናወጣው ሰነድ በእጃችን ይዘን ነው ለሌላኛው ተቋም ይዘን ሄደው አሁን ግን ይህ ቁልፍ መሰረተ ልማት ስላለን እነዚህን ሁለቱን ተቋማት ሁለትና ከዛ በላይ የሆኑት የሚያደርጉትን ግንኙነት ደህንነቱ በተጠበቀ መልኩ ሰነዱ ሳይቀየር ሳይጭበረበር በረበር ስሙ ሳይቀየር መሄድ የሚያስችል ስርዓት ማለት ነው ከመረጃና ከሰነድ ልውውጥ ባለፈ ይፋዊ ቁልፍ መሰረተ ልማቱ ኢትዮጵያ የያዘችውን የዲጂታል ኢኮኖሚ ሽግግር እቅድ የሚደግፍ እንደሆነም ተገልጿል ይሄ ለሰነድ ብቻ አይደለም የሚያገለግለን ለኤሌክትሮኒክ ትራንዛክሽን የምንለው እንግዲህ ባንኮች አካውንት ወደ አካውንት ትራንዛክሽን ስናረግ ገቢዎች ደረሰኝ ስንቀያየር አሁን ባለው ሁኔታ በተለይ ባንኮች አካባቢ የይናንሽል ትራንዛክሽን እየገዛን የምንጠቀመው ሰርቲፊኬት ወደ ገቢዎች ስንሄድ እንደዛው ሰርቲፊኬት እየገዛ እንጠቀማለን ነገር ግን ወደ ግለሰቦች ስንወርድ የወረቀት ደረሰኝ ካሽሬጅስተር ማሽን እንጠቀማለን ነገር ግን ኤሌክትሮኒክ ኢንቮይስ እያመጣን ነው አሁን ያለ ነው እንደ ሀገር ኤሌክትሮኒክ ኢንይስን ስናመጣ ያ የኤሌክትሮኒክ ደረሰኝ ወደ ዋናው ማዕከል ሳይጭበረበር ይዘቱ ሳይቀየር ስወራ ሳይደረግበት መተላለፉን የምናረጋግጥበት በእንደነዚህ አይነት ሰርተፊኬቶች ነው ማለት ነው በኢንፎርሜሽን መረብ ደህንነት አስተዳደር የለማውን ቴክኖሎጂ ጎብኝተው ወደ ስራ ያስገቡት ጠቅላይ ሚኒስትር አብይ አህመድ በቀላሉ ሊገኙ የማይችሉ ሚስጥራዊ ኮዶችን በመጠቀም የመረጃ ልውውጥና የሰነድ ምልልሶችን ለተገልጋዮች ተአማኒ በሆነ መልኮ የሚሰራው ይፋዊ ቁልፍ መሰረተ ልማቱ ለኢትዮጵያውያን የምስራች ነው ብለዋል ብዙ ራክ ሳይሆን የምናይበት በጣም ሚስጥራዊ ራኮች ሰው አክሰስ የማያደርጋቸው ራኮች ነው የምናየው ይሄ ለኢትዮጵያ ትልቅ በረከት ነው በተለይ አሁን ኦቶሜሽን እየተስፋፋ ነው ያለው የፋይናንሻል ሳታችን በጣም ኦቶሜት እየሆኑ ነው ሞባይል መኒ እያደገ እየተስፋፋ መጥቷል የስቪሰቪ ስራታችን ኦቶሜት እየሆነ ነው ዋን ዊንዶ ሰርቪስ ለመስጠት ሰፊ ጥረቶች የተደረጉ ይገኛሉ ከዚያም ባሻገር በሁሉም መስሪያ ቤቶች ቨርል ሰርቪስ መስጠትና ዲጂታል አይዲ ማረጋገጥ ዋና የእንቅስቃሴያችን አካል ሆኗል በዚህ ጊዜ ውስጥ ቁልፍ መሰረተ ልማት በዲጂታል አለም ውስጥ በተለይ ሲግኒቸር ላይ መፍጠር የሚችል ሀገር ካልሆን በቀር ያንን ስራ መስራት አንችልም የዚህ ቴክኖሎጂ መሰረታዊ ጉዳይ ትምምንን መፍጠር ነው ያሉት ጠቅላይ ሚኒስትሮ ይህ ኢትዮጵያን ዲጂታል የማድረግ እቅድ አካል ነው ሲሉም ገልጿል ቁልፍ ነገሩ ምንድነው ነው ትረስት ነው እምነት እኔ ገንዘቤን ስነግድ ስሰጥ ስቀበል ይሄ ሲስተም ካለ ስጋት የለብኝም የፍትህ ስርዓቱም ይሄንን ተንተርሶ ቴክኒካ በሚያግዙ ሰዎች ልክ እንደማንዋሉ መወሰን ስለሚችል እምነት ያሳድጋል ማለት ነው እምነት ካለ በቀላሉ ሰዎች ገንዘባቸውን ሀሳባቸውን ዳታቸውን የትምህርት ስርዓታቸውን ጤናቸውን የስቪስ ሰርቪስ እንቅስቃሴያቸውን በሙሉ አሁን በአካ ለምንቀበላቸው ማንኛውም ወረቀቶች ወደ ዲጂታል አይዲ እያደገ ያለውን ሀሳብ ቀጥታ ከዚህ ጋር የሚያያዝ ይሆናል ይሄ ለኢትዮጵያ ትልቅ ተስፋ ለእኛ ደግሞ ህልማችን ሲፈታ ያየንበት እለት ነው ዛሬ ላይ አለም ከአካላዊ ጦርነት ባልተናነሰ የሳይበር ጦርነት ላይ ነች ያሉት ጠቅላይ ሚኒስትሮ ይህንን ለመከላከልና የሀገርን ሉዓላዊነት ለማጽናት መሰል የቴክኖሎጂ እውቀቶችን እንደ ሀገር መታጠቅ ይገባናል ብለዋል እኛን በውጊያ መጥተው ማሸነፍ በተደጋጋሚ ብዙዎች ሞክረው ያልቻሉት ጉዳይ ስለሆነ ቀላል እንዳልሆነ በደንብ ይገነዘባል። ቨርቹዋል አታክን ላለፉት ዓመታት በጣም በስፋት አለ ባንኮች ይጠቃሉ መብራት ይጠቃል ቴሌኮም ይጠቃል የመንግስት ተቋማት ይጠቃሉ ቨርቹዋል አታክን መከላከል የሚያስችለው ተዋክቶ ተዋድቆ ራሱን ሰውቶ ሀገር የሚታደግ ሰራዊት እንዳለው ሁሉ በዚህም ዘርፍ ተመራምሮ አውቆ ልቆ ሀገር መከላከል የሚያስችል ብቃት ያለው ሰው መፍጠር ይጠይቃል ያንን ማድረግ ካልቻል ፊዚካሊ ቦርደር ብንከላከልም ቨርቹዋል የፈለጉ ሰዎች ገብተው ያሻቸውን ሊያደርጉ ይችላሉ ሀገር ለመከላከል ሀገርን ለማጽናት ሀገርን ለማቆየት ለመዘመን የተሳለጠ ስርዓት ለመፍጠር እንደዚህ አይነት ቴክኖሎጂ በጣም በእጅጉ አስፈላጊ ነው የህዝብ መገልገያ እንዲሆን የተሰራው ይፋዊ ቁልፍ መሠረተ ልማቱ በራስ አቅም የተሠራ ሲሆን ከዚህ በፊት ለዚህ ወጪ ይውል የነበረውን የውጭ ምንዛሬ የሚያድን ለሌሎች አገራትም መትረፍ የሚችል ቴክኖሎጂ መሆኑ በማስጀመሪያ ምርሃ ግብሩ ላይ ተገልጿል